እንግዲህ የትምርትን ጉዳይ አስቀድሞም ትኩረት አድርገን ስናነሳ ነበር ከማለዶ አንድ ሰዓት ቆይታችን ከጀመረበት ጊዜ ጀምሮ አሁን የ8ኛ ክፍል ብሔራዊ ፈተና በዛሬው ዕለት በይፋ የተጀመረበት ቀን ነው ባልደረባችን ዓለም ሰገድ አሳዬ ሂደቱ መጀመሩን መነሻ በማድረግ በቀጥታ መስመራችን ላይ ገብቶ ምን ይመስላል የሚለውን ከጅማሮ ያለውን ሁኔታ የሚነግረን ይሆናል ዓለም ሰገድ እንደምን አድራል መረጃን ማድረስ ትችላለህ አመሰግናለሁ በርናባስና ትግስት እንግዲህ እናንተ በመግባችሁ ላይ እንዳነሳችሁት በዛሬው ዕለት እንግዲህ በኢትዮጵያ በክልል አቀፍና በከተማ አቀፍ እንግዲህ የ8ኛ ክፍል ፈተና ይሰጣል እንግዲህ እኛ ምን ገኘው በመዲናዋ እንደመሆኑ መጠን በመዲናዋ ደግሞ ያለው የፈተና አሰጣጥ ሂደት የ8ኛ ክፍል ማለት ነው ምን ይመስላል የሚለውን እንግዲህ በጠዋቱ በማልዳው ተነስተን ቀኝት እያደረግን ነው እንግዲህ በመዲናዋ በአጠቃላይ ከ75100 የሚሆኑ ተማሪዎች በዛሬው ዕለት ለፈተና ይቀመጣሉ እንግዲህ ፈተናው የሚሰጠው ዛሬ ሰኔ 26 እና ነገ ሰኔ 27 ነው በዛሬው ዕለት እንግዲህ ጠዋት 2 ከሰዓት 2 እንዲሁም ነገ ጨምሮ ሁለት ፈተና በአጠቃላይ 6 ፈተናዎች ይሰጣሉ እንግዲህ እነኚህ 75100 ተማሪዎች በአጠቃላይ በመዲናዋ በ182 የመፈተኛ ጣቢያዎች ነው ፈተናውን የሚወስዱት ማለት ነው እንግዲህ እነኚህን 75100 ተማሪዎች ደግሞ ከ2000 የሚልቁ አስፈታኞች ወይም ፈታኞች እንዳይፈተኗቸው መረጃውን አግኝቻለሁ ማለት ነው ከዛ ባሻገር ደግሞ ከ500 የሚልቁ ተቆጣጣሪዎች ወይም ሱፐርቫይዘሮች የፈተናው ሂደት የተሳለጠ እንዲሆን የራሳቸውን የቁጥጥር ሂደት ያከናውናሉ ማለት ነው እንግዲህ የ8ኛ ክፍል ፈተና አሰጣጥ ሂደት የተሳለጠና ሰላማዊ ሆኖ እንዲጠናቀቅ ከተማው ትምህርት ቢሮ እንግዲህ የተለየ ኮማንድ ፖስት ጭምር አቋቁሞ የጸጥታ ሁኔታው በሰላማዊ መንገድ ፈተናው ያለምንም ችግር ይከናወን ዘንድ የራሱን የዝግጅት ሂደት አጠናቆ እንግዲህ ተግባር ላይ መግባቱን እኛም በተዘዋወርንባቸው ትምህርት ቤቶች ለመመልከት ይችላል እኔም የምገኝበት እንግዲህ የተስፋ ኮከብ አንደኛ ደረጃ ትምህርት ቤት ነው እንግዲህ በዚህም ከ398 ያላነሱ ተማሪዎች ለፈተና እንደሚቀመጡ ከትምህርት ቤቱ ያገኘሁት መረጃ ያመለክታል ሌላው እንግዲህ ተፈታኞች በተለይ የ8ኛ ክፍል ተፈታኞች ፈተና ለመፈተን በሚመጡበት ሰዓት ትኩረታቸው እንዳይሰረቅ ቁርሳቸውንም በዚሁ በትምህርት ቤቱ እንደሚመገቡ ራሴ ተመልክቻለሁ ለምሳ ሰዓትም እንግዲህ ምግብ ይዘጋጅላቸዋል ወጥተው ወደ ምሳ ለመብላት ወደ ቤታቸው አይመለሱም ማለት ነው እዚሁ ነው ትኩረታቸውን አድርገው መፈተን እንዲችሉ የተደረገው ማለት ነው ከዛ ባሻገር ደግሞ እንግዲህ ተማሪዎች ይዘው እንዲመጡ የሚፈቀዱላቸው ጉዳዮች አሉ። ተማሪዎች ከርሳስና ከላጲስ የዘለለ እንዲሁም ለመፈተኛ ሲመጡ ከተዘጋጀላቸው አድሚሽን ካርድ ውጪ ምንም አይነት ነገር ይዘው መምጣት አይችሉም። ያንንም እንግዲህ በተለየ ፖሊስ አካላት በር ላይ ፍተሻ ያደርጉ ተመልክቻለሁ። ሌሎች እንግዲህ የኤሌክትሮኒክስ መሳሪያዎች በተለይ ሞባይል፣ ታብሌት፣ ኤርፎን የመሳሰሉትን ስማርት ሰዓትን ጨምሮ ማንኛውንም የኤሌክትሮኒክስ ዲቫይስ ይዘው ወደ ትምህርት ቤት መግባት አይችሉም። ያም እንግዲህ የፈተና አሰጣጥ ሂደቱ በሰላማዊ መልገድ መሰጠት እንዲችል እንዲሁም ኩረጃን ለማስቀረት የተደረገ ጥረት ነው እንግዲህ በአጠቃላይ የፈተና የዝግጅት ሂደቱ በተማሪዎች በኩልም ከፍተኛ እንደሆነ ያነጋገርኳቸው ተማሪዎች ነግረውኛል በስነ ልቦናም ጭምር ተዘጋጅቷል እንግዲህ ለበርካታ ጊዜ ሲዘጋጁበትና ሲያጠኑ የከረሙትን እንዲሁም ሲማሩ የነበረውን ጭምር ነው ዛሬ እንግዲህ ተፈተነው ውጤት እንዲያገኙበት የሚጠበቀው ቁጥራዊ መረጃዎችን በተለይ ደግሞ የልደታን ብቻ ስንመለከት እንግዲህ በልደታ በመሪዋ ቀደም እንደነገርኳችሁ አጠቃላይ 182 የመፈተኛ ጣቢያዎች አሉ ከነኚህስ በልደታ ክፍለ ከተማ ላይ በመገኘበት ማለት ነው 12 የመፈተኛ ጣቢያዎች አሉ በእነኚህ 12 የመፈተኛ ጣቢያዎች ደግሞ ከ3303 ተማሪዎች በዚህ በ8ኛ ክፍል ፈተና ለፈተና እንደሚቀመጡ እንግዲህ ያገኘሁት መረጃ ያመለክታል። አጠቃላይ የዝግጅት ሂደቱ በጣም ሰላማዊና ተማሪዎችን በጥሩ የስነ ልቦና ዝግጅት ለፈተና እንደመጡ አሁን ከጥቂት ደቂቃዎች በኋላ ፈተናው እንደሚጀምር ነው እንግዲህ ያገኘሁት መረጃ ያመለክተው። አጠቃላይ በእኔ በኩል ያሉ መረጃዎች ይሄን ይመስላሉ። ግን በቀኑ የዜና ወጃችንና በማታው የዜና ወጃችን አጠቃላይ የፈተና ሂደቱ ምን ይመስል ነበር የሚለውን ደግሞ ተከታትለን ለተመልካቾቻችን የምንደርሳቸው ይሆናል። በርናባስና ትግስት ለሰዓቱ ያስቋቸው መረጃዎች ይህን ይመስላሉ።